لنيو توات جاكمونو عرينات تانا سلن تمالكاتو تشاچن انسان الله شاو يتكم تاببا يتكم تاببا كاتي قدام يفكر قدام لبكس نانشنا كدام وانزيا فراش وانزيا فراش وانزيا فراش مناغر كم مچلو بلاينو نزين زي موچ ماستاو سوني بتري لجي يالو አሁንም እንደምታዩት እስክስታይ የመታች ነው ተመርካቾቻችን ጤና ይስጥልን ዛሬ በጣም ትልቅ እንግዳ አለን እንዴት ቤት አገር ቤት ቢሆን ቡናው ተፈልቶ ምኑ ተደርጎ ነው ምን ዘጋጀው እዚህ ግን ያው ስቱዲዮ ነውና በደንብ እንደኔ ፈርተሻላችሁ ያ ስለ ጸጉርሽ መናገር መፈልገው ነገር ነበር ግን ጊዜ የለን እንግዳ አለን አሁን የሰማችኋቸው ዘፈኖች በሙሉ ሁላችሁም ታቋጫላችሁ እንግዶቻችን ያው እየተንቀጠቀጥን ነው ትልቅ አርቲስት ኢትዮጵያ ውስጥ በጀርመንኛ ምን ይባላል? ሌጀንደር ይባላል በጀርመንኛ። በአማርኛ ደግሞ አንጋፋው ዝነኛው አርቲስት ነው አይደበበ። ከድሮ እስከ ዛሬ አይደለም? በታምኑም በታምኑም ዛሬ እንግዳችን ነው። ሁሉ ነገር ተሳክቶ እሺ ብሎን አክብሮን እዚህ ድረስ መጥቷል። እንቀበለው። ሌላ ምንም መናገራችንም እንቀበለው አይደል? አዎ። እሺ። አትንገጥገጪ። አርቲስት ነዋይ ደበበ በመሐላችን ይገኛል እንግዲህ ተመልካቾቻችን እንቀበለው ዌልካም እንበለው አብረን ዌልካም ወደ ጀርመን እንኳን በደና መጣን እንላለን ነዋይ ሰላም ብለናል ጤና ይስጥልን ነዋይ እንኳን ደና መጣን እንኳን ደና መጣን ጤና ይስጥልን ነዋይ እንደምን አለ አረፈ ቁጭ መሰግነው እንግዳ ግን በመሆነ ጥሪያችንን አክብረህ በመምጣት አንተ ነው የሚባለው አይደለ? አዎ አርቲስት መቼም ማያረጅም የሚባል ነገር ሰምቻለሁ ሁሌም አንተ ነው አንተ አይባልም ትክክል ነው ትክክል ትባል ስለዚህ ባንተ ነው መቀጥለው ማለት ነው እሺ አመሰግናለሁ ኖርማሊ አንተ ነው የሚባለው ካክብሮት ተነሳ በባህላችን ማለት ነው ግን ያው አርቲስትና ሯጭ አንተ አይባልም ይባላል አርቲስት እና ሯጭ ብቻ አይደለም just በሄራዊ ሲሆን አንድ ነገር ወይም ፕሬዝዳንትም ንጉስም ክቡር የሆኑት ሰዎች ሁሉ በአርት ትልልቆቹ እና አሁን ከኛ ሙያ ውስጥ እነ ሎሬት ጸጋዬ ገብረመድን በኢትዮጵያዊ ባህል መንፈስ አንቱ እንላቸዋለን እንጂ በአደባባይ አለም አቀፍ ወቅናን ካገኙ በኋላ ሁሉ ግዜ አንተ ተብለው ነው የሚጠቀሱት ጻፊዎችም ሲጠቅሷቸው አንተ ነው የሚሉት ስለዚህ በሄራዊ የመሆን ጉዳይ ይመስለኛል የጋራ ስትሆኚ የህዝብ አገልጋይ ስትሆኚ በሄራዊ ሀብት ትሆኛለሽ ማለት ነው ካፒቶ ዮናዲስ ዛሬ ምን ነው ተረጋጋል ትሉኝ ትችላላችሁ የፈለጋችሁትን ጻፉ ትንሽ ያው እንዴ ነው ይባለው ነርቨስ ስለሆንኩኝ ነው ከትልቅ ሰው ጋር በመቀመጥ እዛ ነው ተረጋጋ ዛሬ ልትሉኝ እንችላላችሁ ያው በጨዋታ ማል እንግዲህ ሞቅ ይያልኩ ለማጣ ይችላል ነው አይ ጥራችንና ክብረ በድጋሚ በመምጣት እየተደሰትን ወደ ጥያቄዎቻችን እንግባ እሺ ነዋይ ደበበ ብዙ ጊዜ ኢንተርቪው ላይ አይተናል ብዙ ኢንተርቪዎችን ሰጣህ ከዛም ላይም ሰምተኖ ሊሆን ይችላል ሙዚቃ እንዴት ጀመርክ ሙዚቃ የሚጀምር ነገር አይደለም ተጀምሮ እስኪጨርስ ጥያቄህን አንድ አንድ ጊዜ ታናሽ ስለሆንክ ምንም ችግር የለ ላስተካክል ይፈቀደልኝ እንት በሚገባ ሙዚቃ በተፈጠረው የምታገኘው ከእግዚአብሔር የምትታደለው ጸጋ ነው ግን ሙዚቃን በኤክስፒሪየንስ ማሳደግ ደግሞ ምናልባት ጀመርክ ከሚለው ነገር ጋር ሊጣጣም ይችላል ካሉ ነው ኦኬ ከዛ ውጪ ሙዚቃ ትምህርት ቤት ውስጥ ጥምቀት ላይ ሰርግ ላይ ልጅ ሆነ በስሜት ሜዳ ውስጥ ከብቶች ስትጠብቅ ሜዳ ላይ ስትጫወት ትምህርት ቤት ውስጥ በረፍት ሰዓት ላይ ጓደኞች ጋር ስትዝናና ድንገት ብልጭ የሚለው ነገር ሌሎችን ሲያሸንፍ ታየዋለህ ያን ጊዜ እነሱ አፕሮች ያደርጋሉ በጣም አፕሪሼት ያደርጋሉ ማጨብጨብ ይጀምራሉ ሁሉ ጊዜ ተቀዳሚ ትሆናለህ መዝሙር ፔሬላ አስተማሪዎች የሚሰጡ ነጥብ ከሌሎቹ ይለያል look at this okay ተለያዩ ነገሮች ናቸው አንድ ላይ ተዳምረው አንተን ታለንት እንዳለህ የሚነግሩ ከዛ በኋላ confidentially ትልልቅ አደባባዮች ላይ
ማስተጋባት ጀምራለ ማለት ነው። ያን ጊዜ ውጤቱን ይያወቀው ዛዋላ ትልልቆቹ ጋር ኮምፒቲሽን ትጀምራለ። ያው ቢሱ ላይ ታቀው ቢሲል ታቀዋል ለማንነትና ከትምህርት ቤት ነው ጀመርከው ማለት ነው። ታሰበ በቃ ሙዚቃው በራሱ ጊዜ ከእድሜ ጋር አብሮ ይዳል ራሱ ሲወጣ ታየዋለሽ። እና ትሬኒንጉ አስተዋጽኦ አለው ምክንያቱም ትሬኒንግ ሜክስ ፐርፌክት ይላል ፈረንጅ። እና ሁሉ ጊዜ ትክክለኛነት የሚመጣው በትሬኒንግ ሲታገዝ ነው። ጠንካራነት የሚመጣው በትሬኒንግ ሲታገዝ ነው። ስለዚህ ደጋግሜ መስፈኔ ነገር ምን ማለቴ ነገር ሁሉ ያን አውት ሻይን ያደርግ አድርጎታል ሙያዬ። ስለዚህ በኋላ ላይ ድምጻይ መሆኔን በትክክል አውቃለሁ ማለት ነው። አሁን ጠንካራ ስትል ነበር እና ብዙ ሰዎች ያውን ስለ ነዋይ ሲወራ ብዙ ሰዎች ነዋይ በጣም ፖዚቲቭ የሆነ ሰው ነው። ክፉ መጥፎ ጊዜዎችን በፖዚቲቭ አይቶ ምንም ወደ ኋላ መቅረት አይፈልግም። በፖዚቲቭ አይቶ ይሄንን ነገር አልፎ መሄድ የሚፈልግ ሰው ነው ይባላል በፖዚቲቭ የሆነ መንገድ። እና ይሄንን ፖዚቲቭ የሆነ አመለካከት እስከየት መጣ? የሆነ ሰው ብዙ ያው ብዙ ጊዜዎችን አሳልፈሃል እና ብዙ መጥፎ ጊዜዎችን ማሳልፈሃል ግን እንደዛም ሆኖ ሁሌ ፖዚቲቭ ማሰብ የቻልከው በምን የተነሳ ነው? እንዴት እንደዚህ ሊሆን ቻለ? ያደግሽበት ህብረተሰብ እንትን ያደርጋል depends on የት ነው ያተወለድከው የት ነው ያደከው። ነፃ ህብረተሰብ ውስጥ ስታድጊ ነፃነት ይስማሻል። ትልቁ ነገር ደግሞ ሁልጊዜ እንደዚህ አይነት ሰልፍ ኮንፊደንስ ሊያመጣ የሚችለው በኤክስፒሪንስ መክበር በእውቀት መክበር መብሰል ማለት ነው። ብዙ ነገሮችን ማወቅ በአካባቢ ውስጥ የተሻለ ግንኙነት እንዲኖርሽ ማድረግ። ለምሳሌ ዘፋኞች ስለሆን ታዋቂ በመሆናችን ከደሃው ጎጆ እስከ ቤተ መንግስቱ ድረስ እኛ ተዋናይ ያልሆንበት ቦታ የለም ነው አርቲስት በዘመነ ምኒልክም በዘመነ ቴዎድሮስም ሁሉ የጥበብ ሰው የደስታው ቦታ ዋና ተዋናይ ነው። ግጥሞችን ቅኔዎችን በመቀኘት ከደሃው ጎጆ እስከ ቤተ መንግስቱ ድረስ በየስልሽ በህብረተሰቡ ውስጥ ለለም ሎው ክላስን ሚድል ክላስን አፐር ክላስ ሁሉንም ኮመን አድርጎ የሚያስተሳስረው እና ኩል የሚያደርገው አመት ባላችን አውደ አመታችን ልክሷችን ጦርነስ መጣ አንድ ላይ መቆማችን ጀግነታችን ነውና በእነዚህ ውስጥ ሁሉ የጠበቡ ሰው ተዋላ ያልሆነበት የትኛው መድረክ የለም። እና በዚህ ምክንያት እውቀትን ካዳበርሽ ይሄንን ሁሉ ለመማር ከተጠቀምሽበት በምንም አይነት ሰልፍ ኮንፊደንስ ባውስተሽ ይዳብራል። ኦኬ ናውሌጅ ፕላስ ተሆናል ታለንት ፕላስ ናውሌጅ ተሆናል ታሰት ከዛ በኋላ ነፃነት ይሰማል። ምትናገረውን ታቃለ በምትናገረው ነገር ላይ ማንኛውም አይነት ነጥቦች ክርክሮች ቢነሱ መልስ ኦሬዲ አዘጋጅተሃል ማለት ነው። ስለዚህ ለዚህ ነው ነፃነት ይሰማሻል። ነፃ ከሆንሽ ደግሞ ፈሪያቶኝም ምትናገረውን ምታደርገውን ሁሉ ትክክለኛ መንገድ ታደርጋለህ ማለት ነው። ፍርሃት ሲኖር በራስ አለመተማመን ሲኖር ፍርሃት አባ ሲኖር ነው ሁልጊዜ እንደዚህ አይነት ነገሮች የሚመጣው። ስለዚህ እና እኔ ደስ ያለኝ ነገር መቼም እንደሆነ ነገርን ያዋዙ ነው አላ አንዳንድ ጊዜ ዲሳክ ጥርሳችንን ያሳየን ጫወት ነው። አዎ ትክክለኛ ነው ትክክለኛ ነው አይማቀው ትክክለኛ ነው። በጣም ነገሮችን ካከረር ነገሮች ሁሉ የአርቲስት መድረክ አይመስሉም። እና በጣም ስለኔ ተከታታያለሽ ማለት ነው? አዎ በጣም አድናቂ ነኝ ነው። በጣም ስራዎችን ወድላቸዋለሁ ወድላለሁ ከሚገባው በላይ። የቤተሰቦቼ ያደጉበት እኔ ያደኩበት ልጆቼም የሚያድጉበት ስራዎችን የሰራው ጀነሬሽን የሰማው መሄደው ሙዚቃዎች ናቸው። አሁን ወደ ጥያቄው ልመጣ ነበር ለዛ ነው ወይ ታቋርጠሽ ነው? እግዚአብሔር ይባርክሽ ማንቺ ሰባ ይሄድሜ ነገር አይታል እንደ ሽማግሌም እንደምንም እኮ ሳብ ያደርጋል እግዚአብሔር ይባርክሽ። ወጣት ለያረጋ ምርቃቷ ላይ ተበክ አደርጋለ በልከተል እስከንተ ደግሞ መታመጥ ከ1970ዎቹ እስከ ያው እስካሁን ድረስ ልበል እሺ ነዋይ ደበበ የራሱ የሆነ እንትን አለ ስፔስ ልበል
ምክንያቱም እነዚህ ቀደም የጠራናቸው ዜማዎች የነጥቅምት አበባ ማህበል ነው ምናን በአጠቃላይ ከልጅነታችን ጀምሮ ሳንወለድ ራሱ ከዛ በኋላ ተወልደን ነው ያደግንባቸው እነዚህ ሙዚቃዎች እንዴ ምን ነው ሳንወለድ ሳንወለድ ራሱ ቤተሰቦቻችን የወጡት ተመለስ እናገባ ቀሚስ ወንዛ ፈራሽ ላይ እኮ ቅላጽና ያው ሲርገበገባ ራሱ አይደል ያደግነው ሲንማራስ ሊሳውን አይቀርም ተወልጋጆቻችን አው ነው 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 ቀልደኛ ተጫዋች ነው የሚባል ነው ማቆኔ እኔ አሁን ለምሳሌ እና አንድ ኢንተርቪው ላይ ከዛ ውጪ ሆነን አሁንኛ ላይ በጣም እንደዚህ ተጫዋች ስትሆን በጣም ደስ ብሎኛል በቃ እንትኑም መሆን ያለበት ፕሮግራማችሁ እንደዚህ መሆን አለበት ነፃነትን የተላበሰ በአዝናኝነቱ ሊነበብ የሚችል ሰዎች የሚረዱት የሚያውቁት ኢንተርቴይኒንግ አትሊስት ደስታን ሃፒነስን አውትሻይን አድርጎ ማሳየት አለበት መድረኩ እንደዚህ አላነ ከበደ ሚካኤል ሁልጊዜ የምጠቅሰው ግጥም ነው ሁልጊዜ ጣፋጫዊ ፓርቱ መደበቅ የለበትም ነው ዝም ብለን እያሉ አንዳንድ ተናጋሪዎች አይታል ወይ ቃላት የላቸው ወይ አይጨርሱት አያስጠሉ ወይ ቋንቋ ወይ ፈሪዎች ናቸው በቃ ሰልፍ ኮንፊደንስ የለ በቃ ያ ማለት እኮ ነው አልወድም እኔ እንደዛ ሞላ አለ ግን ኮንፊደንስ ጎበዝ ተስፋ አለሽ ልጅሎች መቶ አንሰጣትም ግን አላት አንሽ እንትሰረ ነገር አለ አላሽ ነይ ኦኬ በል ሶሪ ደስ ችግር አረሽ ደስ ብሎኛ ነይ እና ከዛን ወለድ ነው ጣው ኦኬ ሰን ወለድ የሚወጡ ሙዚቃዎች ናቸው ተወልደንም ካደግን በኋላ ይሰምተን እስከዛሬ ድረስ ምን ሰማቸው ናቸው እና እነዚህ ሙዚቃዎች መቼም የሚቀየሩና መቼም ሊጠፉ የማይችሉ ነው ካይመሯችን ውስጥ በመላው ህዝባችን ውስጥ በመላው ኢትዮጵያ ህዝብ ማለት ነው ምን አይነት ስሜት አለ እንደዚህ አሁን ስሜቱ ምንድነው ላንተ ገብቷል አባባ ላይ አሁን እነዚህ ሙዚቃዎች ድሮ ይወጡ ናቸው ከድሮ ግን እስከዛሬ ድረስ አሉ ህይወት አላቸው ነፍስ አላቸው እና ምን አይነት ፕራውድ ነው ያለው ውስጥ ና ከሁሉ በማስቀደም እግዚአብሔር ይስጥልኝ የልጅ አዋቂ ነው ለምን እኛል ስታውቁኝ ነው እኔ ደስ የሚለኝ አሁን ቀደም ምሳለ ጠየቀችኝ ጥያቄ ሶሻብሊቲ ነፃነት እንደፈለክ የምትናገረው የምታቅ አለ አይደለም እንዲህ አይነት ነገር ጓደኞቼ የሚወዱ ነፃነት የሚሰማ ሰው ነው ይሄ ከምንድን ነው ብላ ስት ያለችኝ አይነት ነው አንተ ደግሞ በሰራሃቸው ሲሰራሃቸው ስራዎች ወይም የፈጠርካቸው አለን በህብረተሰቡና በአንተ መሐከል የሚፈጠር ጭረት ሁሉ ጊዜ እሳት ነው ፍላይም ያነደድከው ሰዓት ወይም የዘራው ፍሬ ወይም ልጅ ሆነ የቀጠፍከው ሸት ሁልጊዜ እንደጣፈጠ ሲኖር ምን ይስማል ነው የምትለው በተለያየ መንገድ ብናገረውም ቃሉን ለሐሳቡ አመሳስሉት አጠጋጉት እና ትክክለኛ ጥያቄ ነው ይሄ የኔን ልብ በየጊዜው ወደ ላይ ልቤን የሚሞላ ነው በኩራት የሚሞላይ ነው ያደረ ትልቅ መሆነን በህራይ አርቲስት መሆነን ታላንት ብቻ ሳልሆን በኤክስፒሪየንስ ያዳበርኩት ናውሌጅ ፕላስ መሆነን አሁን አቃለሁ ከድሜ አንፃር ቃሪያም ቢያስቀምጡት ይቃላል እንኳን ሰው በህብረተሰብ ውስጥ ይሄን ሁሉ ህይወት አልፎ ይቀርና ስለዚህ እድገቱ ነው ይሄ ምንም እኔ ተመረ አይደለም ወይም ዩኒቨርሲቲ እንደተማሩት ሰዎች ዩኒቨርሲቲ ገብቼ እኔ ኢትዮጵያ ውስጥ የዜማ ትምህርት ቤትም የለም የግጥምም ቢሆን ምናልባት ዋሸራ ቅኔ ማህሌት አቋቋም ዝማሬ ቀረርቶ በወኔ የሚመጣ ነው ትምህርት ቤት የለውም ዝም ብለ አንዳንዴ ጅቡት ላለ እንደ ማዕበል ማዕበል ነው አሁን ማለት
ما قررته بتمرت بيت عيسته اوكي قررته وني فكرانا قررته وني يمياطاو نغرنا دنگت انا قررته مالتكو وني لالو بجنت لتسبك حزب ويم سوك قدله بحالا كك مالت سميته يمفطرو نغرنا ما سنتسم تمرت بيت قالو لتلاي نو تنش كويس I don't know. زم بلو سوتش اوقاتاتشو نيزو اندمي موتو تمكبر يلباتشو اهون ايهنن هولم دهزب الهزب تبلو 54 غزي تيك اوف اند لاندينغ سنادرك باي اغرو يانن يمياكل رجم غزي موياچينن ثانك يو فور مسغانا لما اقرب نو يان غزي يهد نو بدركو سلردون مراباويان انا يان هولو عالم سنزور انغدي نورز كوريان زاري مان نو لياچو يميچلو ቸጋሪ እኮ ነው ነኪሚል ሱንግ አበባ እዚ ላይ ያደረጉልን ሰዎች ነን ዛሬ ልጅ ልጁ ነው አገር የሚመረው እንግዲህ ራሽያ ቶ ኢስት በርሊን ዌስት ጀርመን ተብሎ ያን በዛን ግዜ ዛሬ እንደዛ ያለ ነገር የለም just and ጀርመን ነው ያለው ደስ ይላል እዚ ፍራንክፉርት መተን ሽቱትጋርት ዳርምሽታት መትባል ከተማ አለ ሰማቸው ነው ባይለኛ ነው እንዴ ክልብ እነዚህ ከተማዎች ነበርኛ እነ ሚንች ደሞ ምንድነው የወደብ አንድ አንድ ትልቅ ከተማ አለ አናው ነው ነው እንደ ወደብ አይነን ነገር ነው እና እዛ ሁሉ ሄደና በየቦታው ሄዳችሁ አው የከተማውን የወርቅ ቁልፍ ሁሉ ሰጣውናል በእውነት ነው ማለት እና ስለዚህ ይሄ ሁሉ ልምድ በየ ሃይ ስኩሉ ይሄደን በየትምርት ቤቱ ይሄደን እንግዲህ የባጀት ጉዳይ ችግር እንዳለ ይገባኛል አገራችን እንደው ትንሽ በኢኮኖሚው እንደው ተለቅለቅ ያለ ደረጃ ላይ ስደርስ እንደኛ አይነቱ ሰው ይሄንን ሁሉም ዲዞ መሞት የለበት ምንድነው በሙዚቃ ህይወት ውስጥ ሙዚቃን ለህዝቡ ማስተማር አለብን ልጆቹ ሙዚቃን እንዲያከብሩ ማድረግ አለብን ሙዚቃ በጣም ረቂቅ ሳይንስ ነው በእውነት ነው ማለት ነው የሮሃ ባንድ አባል ነበር መቶ በመቶ ካልተያየ የማለት መቶ በመቶ ለምሳሌ አሁን ሮሃ ባንድ በዛ ጊዜ ባንዱን ብቻ ነው ህዝቡ የሚያውቀው የነበረው ምክንያቱም ከተለያዩ አርቲስቶች ጋር ስለሚሰሩ የነበረው አዙ በዛ ጊዜ የነበረው ማለት ነው ሮሃ ባንድ ሪኮርዲንግ ኦኬ ከተለያየ ድምጻውያን ጋር ሪከርድ ማድረግና የባንዱ አባል ሆነ ቋሚ አባል ሆነ መስራት ይለያያል ኦኬ የባንዱ ቋሚ አባል ሆኜ በተከታታይ ለ6 አመትም ለ7 አመት አብሬያቸው ሰርቻለሁ ናይስ በቃ እሱ ነበር ማውቀ ፍሬ ይሄ ነው ምክንያቱም ለኛ በዛ ጊዜ ነበር በተለይ አሁን በኔድ ሜላለ ሰው ግራ ጋባ ነበር ትንሽ ምክንያቱም የሪከርድ የነበረው ስራን ብቻ ነበር ምናየው በቲቪ የነበረው ከባንዱ ጋር ህዝቡ ኢንፎርም ስላልተደረገ አሁን አንተ ቀረ እኔ የባንዱ አባል ነበር ዘፈን ካወጣሁበት ጊዜ ጀምሮ በቀጥታ የባንዱ አባል ነው ያደረጉኝ ሰርግ ይሰራሉ እሁድ ስንት ነበር ጥያቄው ከተፈቀደልን ሰርግ ያው እኔ ሲኒማራስ ደሞዜ 100 ብር ነው በኢትዮጵያ 100 ብር 20 ሲኒማራስ አ 20 ከ100 ብር ላይ ከ100 ብር ላይ ተቀናንሶ 80 ምናምን ብር ይደርሰኛል የመንግስት ታክስ ምናምን ግብር ተከፈ ማለት ነው ከ80 ብር ላይ የረጅም ጊዜ ብድር ወይም ብለን ብድር ወስደን ከሆነ ከደሞዛችን ነው የሚቀነሰው እንደገና ደሞ ሞዴል 7 ምትባላለች ደሞስ ከመدرسው በፊት የተወሰነ ፐርሰን ብድር ተወስዳል ሎን ተወስዳል ሞዴል 7 እሺ ምክንያቱም 100 ብር 100 ብቻ ነው 100 ብር ነበር የኔ ደሞስ በዛ ጊዜ ነው ኦኬ ስለዚህ እኔ እጄ ላይ ሁሉ ጊዜ ይዤ ሞጣው ደሞስ ቀን 33 ብር ከምናምን ነው ደሞዝ ከዛ ላይ በታክሲ ደሞ ወደ ቤት ሄዳለ በታክሲ አልሄድም ብዙ ጊዜ በግሬ ነው የምሄደው ኦኬ ምናልባት ሳንቲሞች እንደው ከተረፉኝ ወይም አንድ ወፈር ያለ ዘመድ ከመጣልኝ በአውቶቡስ ሄዳለ ወፈር ያለ ዘመድ አዎ በዛ ጊዜም ነበር ወፈር ያለ ኪስ ያለው ዘመድ ነው ማለት ስለዚህ
ስማ ገባይ ወፍራም ሌላ ሀገር ዳ ነው እኛ ሀገር ነው ሀብታም ታካል ነው እረሳችሁኝ ለምን እንደጣጣ ይዘው ከለው አይየጋ በሉ ደሞ ነው ልርሱኝ እስቲ ወዳንቺ ዞር ለአንቺ ልጅ መታዋጭ ስማ እናቶቻችንን ምንወድ ሰዎች እኮ ነን ኢትዮጵያውያን ማርያምን መቤታችንን ምናመልክ ሰዎች ነን ስለዚህ ባንቺ ካልዳናው ከም ነው ጫወት አንዶ በመሐል አስተውሶኝ እንጂ ችግር የለም እናመሰግናለን አንቺ ልርሳለ አሁን በዚህ ሰዓት ጀርመን ሀገር ውስጥ ነው ያለው ኦኬ ፍራንክፈርት ከተማ 100% ምን ለማድረግ ነው የመጣው ለተመልካቾቻችን እንድትናገር ታንክ ዩ መጣኝ ለዚህ ቦታ መጣኝ ጥያቄ ነው የጠየቅሽ እዚህ የመጣሁት just perform ለማድረግ ነው ሙዚቃ ኮንሰርት አለ ያንን ሙዚቃ ያዘጋጁት በጣም በጣም በእውነት ጎበዝ የሆኑ ወጣት ልጆች ናቸው ኢትዮጵያውያን ናቸው ብዙ ጥረዋል በተለያየ ጊዜም ፕሮግራሙ ሊሰራ ታስቦ ነበር አሁን አንድ ሳምንት እንደገና ካንስል አድርገን ነው የመጣነው ካንስል ያደረግንበት ምክንያት አንድ ብሔራዊ የሆነ አርቲስት አንድ ሀገር ሲገባ ህጋዊ በሆነ መንገድ መግባት አለበት ወርክ ፐርሚት እንዲኖር ያስፈልጋል አንደንደ ቪዛ ያልተሳኩ ነገሮች ነበሩ ቪዛ እንዲኖር ያስፈልጋል ስለዚህ በሸንገን ቪዛ መግባት ይችላል ነበር ስዊድን ባለፈው ጊዜ ሾው ሰጥቻለሁ ግን ያ ቪዛ ያስገባኝና ሾው ከሚሰራበት ቀን ሁለት ቀን ቀድሞ ያልቃል አለዚህ እዛ መድረክ ላይ ሆኜ አንድ ነገር እንደው ቢኖር ፖሊሶችም ብለው ይጠይቃሉ ፖሊስ ማለት ህግ ማስከበር ነው ስራው መጥቶ ወርክ ፐርሚት አምጣ ቢለው ወይ ቪዛ አምጣ ቢለኝ የተቃጠለ ቪዛ ባሳየው ጀስት ወንጀለኛ ነው መሆን መቼም ይሁን መቼም ዋና መምጣት ነው ደስ ብሎናል እዚህ በመሆን ኮንሰርት ላይ ገባለው 100% አንተ እንደምትለው መቶ በመቶ ሳገኛ ነው እና አንድ ዜማ ይቅርታ ቆረጥኩ ልበል 8 አመት 9 አመት የሚሆን ጊዜ አልመጣሁም እዚህ አሜሪካን ሀገር በነበርኩ ጊዜ ቶሎ ቶሎ መጣ ነበር ጀርመን ምናልባት ይሄ 10ኛም ጊዜ ሊሆን ይችላል 11ኛም ጊዜ ሊሆን ይችላል ግን አሁን ያለው ጋር ለመጀመሪያ ጊዜ የመጣው ነው ያስመሰለኝ እና እኔ በጣም በእውነት ነው ማለት አንድ 3-4 ቦታዎች ዞሬ ከተማው ውስጥ አይቻለሁ ማለቴ እና በእውነት ነው የሚሰጡኝ ፍቅር የሚሰጡኝ አክብሮት ኢትዮጵያ ውስጥ ነው የምትኖረው ኢትዮጵያ ነው የምኖረው ሽማግሌ አባትና እናት አሉኝ የመጀመሪያ ልጅ ነኝ ትልቁ ኮንሰርን ነው ወደ ኢትዮጵያ እንድገባ ያደረገኝ የነሱ ነገር ነው ታላቅ ልጅ እንደመሆነ ይመጣል ምርቃት መቀበል አለብኝ እነሱን ትንሽ በስተርጅናቸው ፋሲካን አብራያቸው ተቀጣጣሽ ሶል ደስ ይላቸዋል እና አሁንም አባቴን ጉልበት ስሜት ተሰናብቼ ነው የመጣሁት እናቴ ትንሽ ወጣ ትላለች ወደ ሲዳማ ወደ ወላይታ አውራጃ ውስጥ ነው የምትኖረው ብዙ አመት ያው ልጆች ወልዳ ግን አዲስ አበባ ቀርቤ ስለሆነ አባቴን ሁሉ ጊዜ መርቆኝ ሳልል ከቤት አልወጣ እና ያ ሁናቴ ነው ሀገሬ እዛ ውጪ እኔ ከሀገሬ ውጪ ያን ያህል ጊዜ መኖሬም ራሱ ለራሴ ይገርመኛል ሀገሬ ስትል እቺንም ዜማ ወጣታታል ሀገሬ ናረሳም ወገኔ ነህቴ ናረሳም ወንድሜ ነው የሚለውና እቺ ዜማ ይወጣችሁ ይመስለኛል ከ15 አመት በላይ ነው አይደል ይሆናል 15 ያልፋል ይሆናል አው ያልፋታል እና እዚ ማንኛውም አርቲስት መጥቶ እዚ ሲዛፍን ማንኛውም ስለ በቃ አሁን አዳዲስ ዘፋኞች አዳዲስ አርቲስቶች አሉ አሁን ወጣት አርቲስቶች አሉ እነዚህ መጥቶ እዚ ኮንሰርት ሲሰጡ እቺን ዜማ ሳይዘፍኗት እኛ አሁን ስደት ላይ ያለነውን ሰዎች ሳያስጮሁ ሳያሳብዱ ማንንም መድረኩ ለቆ አይወጣም እቺ ዘፈን ሁሌ ወይ መጀመሪያ ላይ ወይ መጨረሻ ላይ ትዘፈናለች ይሄንን ነገር ፈልገው ነው ያኔ ስታወጣ እንደዚህ አይነት ነገር መያዝ ፈልጋለሁ የኔ ሙዚቃ እቺ ዘፈን ሁሌ ለሁሉም ለህዝባዊ ነገር እንድትሆን ፈልጋለሁ ብለህ ነው ያወጣው ወይስ በፍጹም ማለት እንደ በእውነት አስቤውም አላቅም ዘፈኑን ሳወጣው በናፍቆት ሀገርን ከመናፈቅ ወገንን ከመናፈቅ አንጻር ነው የሰራሁት ሀገሬን አረሳም ወገኔን አረሳም ብዬ ግን የተጠቀምኩባቸው
قالاتوچ እቺ ኢትዮጵያ የምትባለውን ህብረ ቀለም የሆነች ሀገር በደንብ ማወቀን ታሪኳን የታሪክ አዋቂዎችን ያህል ባላቅም የዘፋኝን ነውቀት ያህል ታሪኳን በመጠቃቀሴ በዜማ ደግሞ ስቀመማት ልክ ኮሶና ቁም ነገር ይመሳሰላሉ ያለማጣ ፈጫ እጅግ ይመራሉ ኮሶን ለሰው መስጠት በማር ተቅሎ ነው ማሩ ያጣፈጠ ኮሶ እንዲያድን ነው ብለው ከበደ ሚካኤል የጻፉትን ሁሉ ግዜ አስተውሳለሁ። ዜማ ማለት ማር ማለት ማጣ ፈጫ ማለት ግጥሙ የሚባለው ፍሬ የምንለው ነው። ስለዚህ የታሪክ የባህላዊ ቅርሶቻችን የሀገራችን ጀነራል የሆነ ተክለል ያለ ሐሳብ ስላለበት ነው ዘፈኑ በራሱ ግዜ ኢትዮጵያዊ ኃይል ጉልበት የሆነው። ስለዚህ ማንንም ሰው እዛ ዘፈን ላይ ያለው አቋም አንድ ነው። ተከከለ ማንንም ሰው እሱ ዘፈን ሲዘፈን ሰዎች ሁሉ ኡ ነው የሚሉት። አስተነገጥሽ እኮ እሴ ለለበይ ምላስሽን እስቲ ነው አላላላላላ እሄ ነው አየቺ እልልታ በለልታ ማን ይሆነች ወደ እኔ ደሞ እንምጣ ታይ ብቻ ወደ እኔ ደሞ ዞር አው ያገላበታችሁ እኮ ነው አይደለም ደረሳችሁኝ እኮ ቃል ተገላበት ያራል ብራል ፀሐይ ዮሐንስ ነው እሺ ደሞ አንተ ልዘረሽ እኔ አንድ ጥያቄ እኔ ጥያቄ ደሞ እሺ ከሰራቸው ዜማዎች ግጥም እንደውም ጥያቄው ልቀይረው የሚቀለኝ እንደውም ያንተ ያሉት ዜማና ግጥም የሰራቸው ሙዚቃዎች አሉ ከ ፒያሳ ታንጎ ሙዚቃ ቤት ወደ መርካቶ ማለት ሳምሶን ሙዚቃ ቤት ሲሸጋገር ከታንጎ ሙዚቃ ቤት ወደ ሳምሶን ሙዚቃ ቤት ሲሸጋገር ትንሽ የከለር ለውጥ እንፈልጋለን ዘፈኖችህን ደብለቅ አድርጋቸው የሌላ ሰውም ድርሰት ብትሞክር ብሎ ጠየቀኝ። ኦኬ አስራት የሚባለው ሰው ነው አስራት ዋሪ። ኦኬ እኔ እንግዲህ የሚቀርጸኝ የነበረው አቶ ከበደ ሳምሶን የሚባለው ሰው ነው። ኦኬ እና ከበደ ሲጠይቀኝ ኦኬ አልኩት። የመረጥኳቸው ልጆች በዛ ወቅት ይልማ ገብረአብና አበበ መለሰ አበበ መለሰ ይልማ ገብረአብ ለዚህ እነሱ የሰሩልኝ ዜማዎች ተደላድለሽ ተኝ መቼም ለኔ አትሆኝ የሚለው ድርሰት ኦኬ ዋዘንድሮ ስንታየሁ ስንቱን አለፍኩ በጀ እየተገረፍኩ የሚለውን ድርሰት ኦኬ ልበልሽ ጥላዬ የሚለውን ዜማ እና ግጥም ከዛ ውጪ በህብረት ይሰራ ነው ከነ መተባበር ቢኖር መረዳዳት ቢኖር ማተዛዘን ቢኖር ሁሉም ቢተባበር ሰው ለሰው ባይከፋ ሁሉም ቢተባበር የት ይደረስ ነበር ቢጥር የት ይደረስ ነበር ሁሉም ቢተባበር በመልካም መንፈሱ ክፋት መካኝነት የተንበደረሱ ቢላፋ ቢደክም ሁሉም ሰው ቢተጋ አምላክ ችሮን ነበር የተፈጥሮ ጸጋ ቢማማር ቢረዳዳ ሁሉም ባንድነት ቢማማር ቢረዳዳ ሁሉም ባንድነት ቢማማር ቢረዳዳ ሁሉም ባንድነት ቢማማር ኖሪ አባታ ኖሪ አልበም በመስራት ላይ ነው ያለው። ይሄንን አሁን ዘፈን ስላላችሁኝ አይደለም የዘፈንኩት። ሹም ካዘዘው ስሜት የወዘወዘው ይበልጣል ተብሏል። ምንጃር ሲዘፈን ምን ይላል ምንጃር መሃል ገብቶ የሚል ዘውዘው በስሜት እንጂ ሹማላ ዘዘው ይላል። አይ አሁን ዘፈን ብትሉ ይኖሮ ዘፈን ሁሉ ይጣፋይ ነው። እስቲ አንድ ዘፈን የሚሉ ጋዜጠኞች አይ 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 እስቲ አንድ ዘፈን አይ እሺ ይሁን ሁሉ መሻሻል ወደ መሻሻል ብቻ ነው ምን ላይ ስለዚህ
لوت على this generation اوكي لوت ودت ياي البوم لاين البوم اديس هي نجر كذا ملكت يياياچو نو انانتا بقى كجمر اه اه يايا نو يايا ادنا غزي يالو نو بقى اندا غزياچو اندالو سل البوم هاو ساوند تشيك ادرغالو استوديو مدال سل البوم البوم مفلغالو اوكي البوماچن تسرتو القوال تلك تصفاي ب One Love Entertainment امي بال تلك ايتيوبياوي هنا لبحالو لوغنو تقرقاري هنا ي انترتينمنت انترالله بروجكت درجت الله كزي درجت كارا عندها نغروش يتناغاغركو نو منالبات وندم صغاي اهون ابرون زي انترفيو بايدرغم منالبات እሱ የበለጠ በዚህ ጉዳይ ላይ ጊዜ ወስዶ ዶ ላይቭም ቢሆን ኢትዮጵያ ሆኜ ወይም በስክሪን ይሄ ምንድነው በሚባለው ቢሆን በስካይፒ የሚሆነው ነገር ሁሉ ለማድረግ ሞክራለሁ ዘፈኖችን ዳታውን አውጥቼ ካሞዙ ሙዚቃ ባጋታሚ አቋማ ከሱ ጋር ብዙ ስራ ሰራ አው ሰማኛማ ዋናውን ዳታ ማስተሩን አውጥቼ እዚ ፕሮፌሽናል የሆነ ስቱዲዮ ውስጥ አስገብቼ ሚክስ እና ማስተር እንዲደረግ ፈልጋለሁ mixing una mastering zi byalqelay dims anytime magbat chilallo yerase mesmelo ana zefanu international standard yallo neger yihonal za hun bo home studio no mix min adergaw winter show balal programachin no aye anta nditawqo no እኛም ከኢትዮ ዋላብ ኢንተርቴይንመንት ሰብሎ አው ልጨርስል ነበር ኢትዮ ዋላብ ኢንተርቴይንመንት በሱ ስር ያለ ስርጭት ነው የዩቲዩብ ስርጭት ኦኬ ኢትስ ዋን ኦፍ ዘ ብራንች ማለት ብራንች ማለት ይሄ እናታ አስተካክሎ ተኔ እንግዲህ የሚጠቅመኝን ትልቅ ነው ማረከው አንደኛ ነው ማረከው ሰው በሱ ስም ለማመስገን ስለፈለኩ ነው ምንም አይደለም ጥሪያችንን አክብረህ እዚህ መጥተህ ከኛ ጋር በማውራት እኔ አሁን አገር ቤት ደውዬ እስክናገር በቃ ነው አይን አወራሁት ብዬ እስከማውራ ድረስ ቸኩያለሁ እድሜን ትልቅ ያርገው አንተ ጤነኛ ነህ ማለት ነው ሐኪም ጋር ምንም ህመም የለብህ ማለት እኔ ልብ ለዚህ ነው ሎይን መረዳት ከቻል ግጥሙ ዘማ ነው ወደድክ መንፈስ ቅዱስ ያለበ ማለት ነው ዛሬ ምን ሆነ ነው ዝም ያልከው በቃ አቦ ወልድ መንፈስ ቅዱስ አሐዱ አምላክ አሜን ቅዱስ ስላሴን ዛም ማጠነት ደከስ ይላል በቀድመ ዛቴ ሜ ቅዱስ ቤተክርስቲያን እንተይቲ በስመ ማርያም ጽዮን ለዓለም ዓለም አሜን ካል ሰይጣን አጠገብ አይጠጋም አሜን ይምታስበው ሁሉ ምሰራ ሁሉ የተቀደሰ ይሆናል በሽታ አይነካ አሁን ተመርከት ነኝ እድሜ ስንት ነው በተለይ እንዴው ጀመ ማለት እንግንክንክ የለም ሰማጂ እ ብቻ ማር ነው በላው ኢትዮጵያ ውስጥ አንድ የሆነች ንብ መሰራው ለየት ያለ ማር አለ የራሷ ሳይሆን ተበደራሽ ደሞ ንብ የማር ነው አለ የራሷ አይደለ እምትሰራው አለ አንዴሽ ናቸው ባካችሁ ጥሩ አርጋችሁ አክብሩ አሳድጓቸው ነው በጣም እናመሰግናለን እግዚአብሔር ያክብርልን ታንኪ አምላክ ያክብርልን እናወራ ነበር ጨርሱ ይያሉን ነው እንገናኛለን ኮንሰርት ላይ እንመጣለን ዛሬ ማታ ነው ኮንሰርቱ በነገራችን ላይ እሱን ሳንናገር አናልፈም ዛሬ ኮንሰርት አለው ነው አይደበበ ፍራንክፈርት ውስጥ ቀውጢ ነው ማለት ነው ዛሬ ምን ሆነ ነው ዮናስ ዛሬ ቀስ ያልከው ረጋ ያልከው ምናምን ልትሉ ትችላላችሁ ነው ከኔ በልጦ ቁጭ ነው ዛሬ ለዛ ነው እና ይሄው እናመሰግናለን እንወዳችኋለን በጣም ቴንኪው እናመሰግናለን ቴንኪው ዘመናችን እንወዳችኋለን እየተሳሳቱት ካለ አርሙኝ ሰውነና ስለዚህ ማሰብ ጥሩ ነው ከዛው ጫመት አመት ያድርሰን በየአመቱ እዚህ ቦታ ላይ እንገናኛለን እየመጣው ካለ ገባ ይሄ በጣም እናመሰግናለን